ሰላም ጤና ይስጥልኝ ውድ ተከበራችሁና የተወደዳችሁ የትንሿ ቲቪ ቻናል ቤተሰቦች ዛሬ እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ትንሿ ቲቪ ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ሐሳብ አስተያየት ካላችሁ በኮሜንት በኩል ሐሳባችሁን አድርሱኝ። እንዲሁም ዲስክሪፕሽን ላይ በማስቀመጥ ሶሻል ሚዲያዎች ሐሳብ አስተያየታችሁን መስጠት ትችላላችሁ። እንዲሁም ጥቆማ ካላችሁ መስራት ያለብኝ ቪዲዮ መጠቆም ትችላላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ፎቶ ማቀናበር የምንችልበት እጅግ በጣም አሪፍ የሆነ አፕሊኬሽን ይዤላችሁ የመጣሁት። ይህን ፎቶ እንደምትመለከቱት እንዴት አድርጌ እንደሰራሁት ስቴፕ ባይ ስቴፕ በደንብ አድርጌ አሳያችኋለሁ። ምርጥ አሪፍ የሆነ የፎቶ ማቀናበሪያ ነው። በሞባይላችሁ በቀላሉ የምታቀናብሩበት አሪፍ ፎቶችን የምትሰሩበትን አፕሊኬሽን እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። ከኔ ጋር ሁኑ። ወደ ቪዲዮ
ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ምርጥ አሪፍ አፕሊኬሽን እንዳሳየዋችሁ እርግጠኛ ነኝ። ሞክሩት። ፎቶዎቻችሁን ግዴታ ኮምፒውተር አያስፈልገንም። በሞባይላችን እንደ ኮምፒውተር ላይ እንደተሰራ አድርገን አሪፍ ኤዲቲንጎችን መስራት እንችላለን። ይህ የመጀመሪያው ነው ያሳየዋችሁ። በሌላ ጊዜ በጣም የሚያስደምሙ የፎቶ ኤዲቲንጎችን አሳያችኋለሁኝ። ስለዚህ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳዘነጉ፣ ቤተሰብ የሆናችሁ ሐሳብ አስተያየታችሁን በመስጠት ከኛ ጋር ሁኑ። ቪዲዮን ላይክ ማድረጋችሁን እንዳዘነጉ። በሌላ ቪዲዮ እስክንገናኝ ቸር ያገናኘን።